ልብ ባል ና ክርስቶስ ግን በቤቱ ላይ እንደልጅ እንደምንታመነው እንደልጅ እንደወራሽ ባለፈው መጀመሪያ ምዕራፍ 1 ላይ ያለው በደንብ አስተውሉ። ወረሰዮ ወራሴ ለኩሉ እንደልጅ ስለታመነ እግዚአብሔር አብ ሁሉን ወራሽ አደረገው። ዲያናዊ ልደት ወይ ቀዳማዊ ልደት መነሻው መድረሻው ጥንቱ አይመረመርም። ሁለተኛ ልደት ከመቤታችን ከስጋዋ ስጋ ከነሷ ነፍስ ነስቶ የተወለደ ልደት ነው እና በቤቱ ላይ እንደ ልጅ የታመነ ነው። በእኛ በምዕመኑ ላይ በአማኞቹ ላይ እንደ ልጅ የእግዚአብሔር ልጅ በመሆኑ እንደው ብሁተ ልደት ይሉታል። በልደት የሰለጠነ ብሁተ ልደት ብለው አንደኛው ከአብ ከመንፈስ ቅዱስ የማያሳንሰው ልደት የማያሳንሰው ልደት አንድ የሆነበት ልደት አብ አባት ከመባል አባትነቱ በአባትነት ከመገለጥ ውጭ በስልጣን በአገዛዝ በመፍጠር በብዙ ነገር አንድ የሆነበት በመለኮት መለኮት የሁሉ ነገር ጠቃሽ ነው አንድ የሆነበት። ሁለተኛው ወልድ ወልድ ሲባል የሚኖርበት መቼም ቢሆን ወልድነቱ የማያቋርጥበት አሁን ከሰላሳ ዓመት በኋላ መጥቼ እናንተ የሰንበት ትምህርት ቤት አባላት ወጣቶች ቤት ናችሁ ብላችሁ ሁላችሁ ብታጎረመሩ ነው የምትሆኑት። ምክንያቱም ከሰላሳ ዓመት በኋላ ወጣትነት ያገኛል። እኛ በጉልበት ልናስበው አንቺ አሁን የነበረን ቅርጽ ከሰላሳ ዓመት በኋላ አትገምቱት፣ ተውት፣ ይቅርባችሁ። ግን ወጣቶች ተብለን እንደማንጠራ ተጠኛ ሆኑ ሌላ ከፍ እያለ ሚርስን ይሰጠናል። ሴቶቹ እናቶችን እንባላለን፣ ወንዶችም አባቶች እንባል እንጀምራለን። በእርግጥ አሁን አሁን ሽማግሌ መባል በራሱ አረጋዊ መባል በራሱ የሚያስፈርፍበት ዘመን አሁን አሁን እየፈራ ነው ላይ ደስ አንቱ ማለት በራሱ እያስፈራ ነው። ድሮ እኮ ክብር ነበር። አሁን እንደው ሲታካ ብሎ ሰው ሲባል ምን ምን አይደለም። አሁን ምን አንቱ ያስብላል ይሏቸዋል። ማለት አንቱ ለማሰኘት 100% ሆነ ምን ተማርቶ ግን አይደለም። ይሄ ዘመን ሽምግልና የተጠላበት ዘመን ሰው ሰው ወጣቱ ሁሉ ጥሩ መኖር ይፈልጋል። አይ ወጣ ተፈጥሮ ነው የተፈጥሮ መቆም አይችልም። እና የክርስቶስ ግን ወልድ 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 ሲባል ነው መቼም ቢሆን ከምጽአት በኋላ ወልድ ወልድ ሲባል ነው። እንደገና ደግሞ ወልድነቱ የእኛን ልጅ የመባል የእግዚአብሔር ልጆች የመባል በእግዚአብሔር መንግስት ርስት የመውረስ ስልጣንን ያስመለሰበት ልደት ልደት ወልድ የተባለ የታመነ ልጅ እኛ ልጆች እንድንሆን እሱ የታመነ ልጅ ሆኖ ያሳይ እንድንታይ ያደረገ። ይሄ በብዙ መንገድ ስለሚገለጽ ብዙ አላሰፋው፣ ግን በዋናነት በቤቱ ላይ በእኛ በልጆቹ ላይ የታመነ ልጅ። አሁን ክርስቶስን ራሱ ሲጸልይ ይላል አባታችን ሆይ በሉኝ አለ። ማን ሆይ በሉ? እኛ አባታችን እንለዋለን፣ ግን ወልድ ነው ወልድ ግን አባት እንለዋለን። እሱ እንደዚህ ብሎ ይገልጠዋል። የታመነ ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነው። አሁን እኛ የምንደፍርበት ተስፋ ክርስቶስ ነው ይወጥ። አሁን አንድ ክርስቲያን እኔ እኮ ክርስቲያን ነኝ፣ ስለ ክርስትናው ደፋር ሆነ እኔ የእግዚአብሔር ቤተ መቅደስ ነኝ፣ እኔ እኮ ክርስቲያን ነኝ። አብሬ በተናደደ በነገራችን ላይ ለሰዎች አንዳንድ ቦታ ሲደርሱ ወይም እንደዚህ የሆነ ቀረፃ ምናምን ሲሆን ለመታየት ማተባቸው ቦታ ያለ ለዚህ ለማሳየት ማለት ይሄ ወይ አንድ የሚባላል ወጣ ብሎ ቀድሞ የዘረዘረ ማሽላ አንድ ብሎ ጭፍ አንድ ብሎ ወፍ ነበረ። ወይ ለንግድ ነው ወይ ሌላ ዓላማ ነው እንጂ ክርስትና በይውልኝ አይሆን። እንደ ይውልኝ ክርስቲያን ይውልኝ አይበል የሚታይ ምግባር ነው። ታግለን እንደሆነ እሱ ነው ማምጣት ያለ የምንደፍርበት ነው የሚለው። አሁን የዛሬ ቅዱስ ጊዮርጊስ እንዲህ ታሪኮችን ስተረክ እኮ ድፍረት እኮ ስለ ክርስትና መድፈር። አሁን ደፈር ብሏል ሰው እኔ ክርስቲያን ነኝ ይሄ ነገር አይበትል የሚለን ማለት ከሻለ ቀለ እስከ መጨረሻው ብዙ እንደው መጀመሪያ አንድ ሰሞን ከጳጳስ መድረት ከዛ በኋላ ሌላ መሆነ ነው ሲጀመር የጀማሪ ክርስቲያን አለ ከዛ በኋላ የሚመጣው ደግሞ ሌላ ሆነ። ይህ በጣም በተቃራኒ ማለት ነው። የሆነ ጊዜ በጣም እሱ አይደለም ክርስትና እስከ መጨረሻው አጥንተን ብንጠብቅ ቤቱ ነን። ለምን እሱ የታመነ ልጅ በቤቱ ላይ በምዕመኑ ላይ እኛም አጥንተን
ሳንጠብቅ በድፍረት የተሰጠን አደራ ይላል ጳውሎስ። ይሄን ይልና መንፈስ ቅዱስ እንዲሁሏልና ይላል ምስክር፣ መንፈስ ቅዱስ እንዲሁሏልና ዛሬ ቃሉ ብትሰሙ ልባችሁን አታጽኑ። ይሄ ለእስራኤላውያን የተነገረው ነገር ዛሬ ቃሉ ብትሰሙ ልባችሁን አታጽኑ። እስራኤል ቃሉ ይሰማሉ፣ ይነገራቸዋል፣ ግን ያጸናሉባቸው እለት እለት ይነገራቸዋል። አሁን ይነግራቸዋል፣ ሙሴ ይነግራቸዋል። ለምን ትታከብሩ ልበክም ይባላሉ። አሁንም ልቦናቸው ይገባል። በነገራችን ላይ በጣም ከባድ ነው ታውቃላችሁ። ሰው እየጠጣ የሚተማው ሰው፣ እየበላ የሚረበው ሰው በጣም ከባድ ነው። መድኃኒት መፈለጊያ ጌታ ያለበት በዛ ሰው ጋር ሰው እያበላቸው ትገውዱ እየበላ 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 አሁንም ራበኝ አሁንም ራበኝ እየበላው ታቁ ሳይጠፋ ማለት ነው። ገና ወደ ጎሮ ሳይወርድ እያላበት አሁን ብሎኛል። ውሃውን እንደተጎነጨው አሁን ጠጥቶኛል። ጋር ይህ ሰው ምን ነው መድኃኒቱ? እስራኤል ቃሉ ይሰማሉ። ቃሉ ገና ካፋቸው ከጀሯቸው ሳይወርድ ልቦናቸው እንኳ ሳይደርስ መልሶ ልቦናቸው ይደለ እንደ እግዚአብሔር ምናለ ይቺ ትውልድ አስመረረች። እስራኤል ዘገኛ ገመት አለው እና አስመረረች። አርባ ዘመን ተቆጥተዋቸዋል። እንደ ተመልከቱ አርባ ዘመን የቁጣ ዓመት ያሳለ እንደውም ታሪክ የሚለን እኮ በስንት ጊዜ ነበር የሚለው የአርባ ዓመት የቁጣ ዓመት የአርባ ዓመት የተቆለ ቁጣው ዓመቱ ነው። እና ልቦናቸው ደነደነ። መጀመሪያ የደነደነ የማን ልቦና ነበር? ካሱ የፈርዖን። ፈርዖን ሲሰጥ ሰይጣን የፈርዖንን ልቦና አሻገረ። ልቦናው ተሻገረ። ፈርዖን እጅ የሰጠመው ልቦናው እነሱ ጋር ተሻገረ። ታዲያ ጊዜ ግብር ሙ እና አሁን ይሄ መንፈስ ቅዱስ እንዲህ ብሏልና ዛሬም ቃሉ ብትሰሙ ልቦናችሁ ይታጠጽ። ቃሉ የማይሰማ ያለ ጊዜ ሁሉ የእግዚአብሔር ቃል ለመስማት ሩቅ አይደለም። በእርግጥ የተቀመጠበት ቦታ ሊያጣርቀው ይችላል። አንዳንዱ እኮ ቤተክርስቲያን የመጣው ዕጣኑን አያሸትም፣ ቅዳሴውን አያውቅም። ቤተክርስቲያን ከህንፃ ውጭ የሚያውቀው ነገር የለም። ቤቱ የሆነና ደግሞ ግለሰብ ይከተል። አሁን ደግሞ የመጣው አላት ይሱ ቤቱ የሆነና እንደተመቸው በሙቀቱ ማለት ብርድ ሳይነቀው እንደውም ተራራ ካለው ቤተክርስቲያኑ ተራራ ሳይወጣ ቤቱ ሆኖ እንደው እዛችሁ ስልኩ ላይ አባንትና ብቻ ነው ሰው ላይ ያለሌ አባት የለም። እሱ የሚያግባባት አየር ላይ ነው አየር ላይ የሆነ አባት ያካል እና ለሱ በቃ ትልቁ የክርስትና መጨረሻ ያ አባት ናቸው። ይሄ በጣም ትልቅ ችግር ነው። ነገር አለ አሁን እንዲህ አይነት እየተፈጠረ ነው። ለምን ልቦና ስስ እየሆነ ሰው ሰነፍ እየሆነ ነው። ጠንካራ ነገር ወይም ጠንካራ ያለ ነገር ላልሆን ሰነቱ ቤቶች አሁን አብዛኛው ቦታ ስትሄዱ ትምህርት ክፍላችን ቀዘቀዘ ነው። ትምህርት ክፍሉ ቀዘቀዘ በየቦታ ሆኑ አንድ ቦታ ኖሩ አየሩ በየቦታ ስትሄዱ ትምህርት ክፍሉ ቀዘቀዘ አባላት ትምህርት አልማረልናሉ። እንዴት ታዲያ ምን ነገር ነው? አንድ ችግር አለ ማለት ነው። ሰው የሰንበት ትምህርት ቤት አባል ሆኖ የሰንበት ትምህርት ቤት ውስጥ ተሰባስቦ እግዚአብሔርን ለማገልገል ወስኖ እንደገና ቃል እግዚአብሔር አልሰማም ማለት እንዴት ነው ነገሩ? አሁን የሚታላ ነገር ታቀመጠ የተጣላ ማለት ነው። ጌታ እና ቃሉ በተሰሙ ልቦናችሁን አታዝኑ። በምድረ በዳ በተፈታተኑት ቀን እንዳሳዘኑት ጊዜ አሁን ቅዱስ ጳውሎስ እያመጣ ነው የሚመጣ ይሄ ኮሎ ነገር ቅዱስ ጳውሎስ ያንን እየወቀሰ አይደለም። በነገራችን ላይ ወደ ኋላ ማስተካከል አንችልም። አንዳንድ ሰው ልክ ቃል እግዚአብሔር የሰማ ግን ወይ በዚህ ዓመት ይህን ተሳስቼ፣ በዚህ ዓመት እንዲህ አጥፍቼ፣ በዚህ ጊዜ እንዲህ አሳስተድቤ ምናምን እያለ የትናንትናውን እያሰረ እንቆጭ አለ። እሱም ቆርጦ እንዲት ሌላ አዲስ የሆነ እንዲጀምር ቅዱስ ጳውሎስም ወደ ኋላ ታሪክ የሚያነሳው እነዛ ለመውቀስ አይደለም። እኛ በምን ተሽለ ልንወቅሳቸው? እንደውም እኛ የተሻለ ተደርጎልን ከእነሱ የተሻለ ነገር ኑሮ ለእኛ የተከፈለው ኤርትራ አይደለም፣ ባህረ እሳት ነው። የእኛ ጥላት የሰጠው ፈርዖን አይደለም፣ ሰይጣን። የእኛ ሞት የሞተው የግብፁ አይደለም፣ 5500 ዘመን ባለስልጣን የሆነ ሞት። እኛ ብሉ ጠጡ የተባለው ከሰማይ የወረደ እንጀራና ከአለት የፈለቀ ውሃ አይደለም፣ የክርስቶስን አካል መለኮታዊ ስጋ መለኮታዊ ያ ሁሉ ተደርጎ ግን ሰው አሁንም ገና ቅርብ አይደለም። አንዳንዱ ገና ይቀረኛል፣ ምጨርሰዋል ይላል። ንስሐ ግባ፣ ምጨርሰዋል፣ ገና ምፈጽመዋል። አቤት ሞት እንደ ሰው በቀጠሮ ቢሆንና ተወጣ እንደ ሰው እቅድ ቢኖረው ሞት እያንዳንዱ ሰው ሞትን ማቀድ ይችላል። ለነገሩ ውሳኝ ነው የምንለው እንጂ አነቀ ሞት በእኛ ስልጣን ይሰጥ ማለት ነው። አይ ሴትዮዋ አሉት እናሰባችሁ
አሉ የሚባለው ያሰማችሁ ሰጆ ነው አሉ ይባላል። እግዚአብሔር ጠይቃችሁ ሎጂ ስቴሽን ትግብ እጨገ ተጨቀጨኛ ስንት ነው ስለዚህ ይሄ ነው ሳይንስ ይላል ያው ጃንት እንትጎዳ ምን ጎዳ ትላል ተሳ ነው ሰው ሞትን ወጭ የጨበጠው መስል ልሳዱ አሰጥሩት አረ ቆይ ገና ነው ዲስ ከመቼ ነው ገናው እና ቃሉን እየሰማ ሰው ልቦናውን ካጸና በጣም ከባድ ነው። በምድረ በዳ በተፈታተኑት ጊዜ እንዳሳዘኑት በምድረ በዳ አሁን ይሄ እኛ ያለንበት አለ ምድረ በዳ ከእግዚአብሔር ቃሎች ከእግዚአብሔር ስጦታዎች ልናም የለም ምድረ በዳ የሰው ልቦናውን ምድረ በዳው ነው እንደው እንዳይመስላችሁ አሁን ዓለም ምድረ በዳ ሆናለች። ይህን ስል ደግሞ ደው ሰው አልባ አርጋችሁ እንዳታ ሰው አልባ ሳይሆን ሰው ውስጡ ልምላሜ አልባ ሊሆን ሰው ማጎልቷል። አለም በየቀኑ እየተደራረበች ነው ሰው በሰው ላይ አሁን በየቤተክርስቲያኑ ስትሄዱ በየቦታው ስትሄዱ አዳዲስ ሰጣናት ይወለዳል። ሕክምና ላይ የሚሰሩ ታብታላቸው ማዋለድ ላይ የሚሰሩ እህቶችም ወንድሞች ካላቸው ሰው መውለድ ላይ ችግር የለበት ማለት እየበዛ ማለት ግን ሰው ራሱ ልቦና ምደበል ይሆን ተስፋ ውስጥ የሚኖር አይደለም። አሁን አብዛኛው ሰው እኮ የመናወዝ አኗኗር ነው የሚኖር። የብዙዎቻችን ነው መናወዝ አይነት ነው። ስራ ቦታ እቤት፣ ትምህርት ቤት እቤት፣ በቃ ምንም ሌላ ከፍ ያለ ነገር ማሰብ የሚቻልባት አለም ይሆን ይችላል። ምድረ በዳ ማለት ያለ ምድረ በዳ ማለት ፀሐይ ጥላ የሌለው ፀሐይ ብቻ ጥላ የሌለው ዝናብ ብቻ መጠጊያ የሌለው ዝናቡ እንደወረደ ያገኛቸዋል፣ ፀሐዩ እንደወረደ ያገኛቸዋል። ምድረ በዳ ማለት መጠጊያ አልባ ምድር ማለት አሁን አለ መጠጊያ አልባ የሆነች ሰው የሚጠጋበት እያጣ ሰው ኃጢአት ቢመረው የሚጠጋበት በጎ ስራ እየጠፋ ማለት የሚያሳየ ማለት ነው። በጎ ስራው ራሱ ሳይሆን የሚያሳየው እያጣ እና ይሄንን ይናገራል። የሚያሳዘኑት ጊዜ የተፈታተኑኝ አባቶቻችሁ ፈተኑ አርባ ዘመን የተፈታተኑኝ አባቶቻችሁ ፈተኑ አርባ ዘመንም ስራ አይናዩ እያዩ ነው የሚፈተተው። አሁን የሰው ልጅ በጣም የሚገርመው እኮ አሁንም እኮ እያየ እኮ ነው አይኑ እያየ። በነገራችን ላይ አሁን እግዚአብሔር የሚገርመው ምሕረቱ ሰው በከፋ ቁጥር ምሕረቱን ያበዛዋል። ይህ ውዳሴ ማርያም ላይ ያለው አለ ኃጢአት በበዛበት የእግዚአብሔር ጸጋ የሚገርም እኮ ነው። ኃጢአት በበዛበት የእግዚአብሔር ጸጋ ይበዛል። ለምስክር እኮ ይህ ምን ያሳጣሙ እያደረገ አሁን ሰው እየሸሸ ነው። ግን ደግሞ ጊዜ የምንሳብበት ምንገደው ይተ እንድንሳ እንድንመለስ አሁን ሰው ወደ መረቱ ወደ ዋናው እንዲመለስ ጊዜ አሁን ብዙ ነገሮችን ያሳያል። አሁን ምሳሌ እንዲገባ ድሮ ካህናት ውድ ነበሩ። አሁን መቼም ታብታላቸው በየቀበሌ እየደሩ ስንት ጋር እንዳለ በየደቡ ስንት ካህን እንዳለ በየአጤው ማለት ነው። አሁን ካህን አጣው አነሳ አባት ቢሆኑ ካህን አጣው ካህን እዚህ ሰፈር የለም ይባችላል። እርግጠኛ ነኝ እናንተ ግቢ ውስጥ ቢሆኑ ካህን ሊኖሩ ይችላል፣ በየግቢያችን ሊኖር ይችላል። ሰው ሁሉ ግን እየተደረገ አሁን ስራውን እያየባ ምህረቱን እያየባ ሰው አያ እግዚአብሔር ለትለት እያሳየ ይኸው እያኖርኳቸው ነው እያለ ስለዚህ አባቶቻቸው ስራ ይላሉ ፈተው። ስለዚህ ይችን ትውልድ ተቆጣዋል አለ እስራኤላውያን ተቆጣዋል። ምድረ ርስት የገባል አጽማቸው መላክ ይህ ዘዳግም እኮ ለምን እንደተጻፈ ብሎ እንደገና በልጆች ወላጆቹ አስቸገሩ ወላጆቹን በአስቀረና ልጆችን እንደገና ተከልሶ ተጻፈላቸው። አባቶቻቸው የሆኑት በሙሉ ማለት ነው አባቶቻቸው ያደረጉት በሙሉ ተጻፈና ይደግሙት። በነገራችን ላይ ታሪክ ስህተትን ላለመድገም የሚሰጥ ትምህርት ነው። ታሪክ ትምህርት ማለት ታሪክ ትምህርት ሲሰጥ ስህተትን እንዳይደገም በጎ ነገር ደግሞ እንዲደገም ነው የታሪክ አለ። እነዛ ሁሉ ሲማሩ አባቶቻቸው ጠንካራውን ተምረዋል፣ እንደገና ድክመቱን ተምረዋል። ስለዚህ ተቆጥተዋል። ምድረ ርስት እንዲገቡ አላደረጉ። ስለ ምድረ ርስት ካነሳ ሶስት አይነት የእረፍት ቦታዎች አሉ ወይም ሶስት አይነት ርስቶች አሉ። አንደኛዋ እግዚአብሔር ያረፈባት ማናት? ሰንበት ወይም ቀዳሚት ሰንበት ብላ ዋይረቱ እግዚእነ ኩሉ ግብሩ ዘአዘግበ ብለን እግዚአብሔር ከስራ ሁሉ አረፈ፣ ባረካት፣ ቀደሳት። እሷ ምንድን ናት? እረፍት ናት።
እስራኤል ረፉባት ተብሏል። ሁለተኛዋ ረፍት ከነዓን ወይም ምድረ ርስት ነው። እስራኤል ከዛ ሁሉ በረሃ ልጆችም ቢሆኑ ወርሷታል። የመጨረሻ ዋና ዋና ረፍት ግን መንግስተ ሰማይ ነው። አሁን እኛ የምንሄደው የማንን ልንወርስ ነው? እነሱ ከነዓንን ለመውረስ 40 ዓመት እንደፈጀባቸው፣ በረሃው እንዲያቃጠላቸው፣ ዋዩ እንዲያንገላታቸው፣ ቃሉን እየሰሙ በሰሙት ቃል የጠፉም አሉ። እንደገና ካሌብና ኢያሱ ደግሞ በሰሙት ቃል እግዚአብሔር ባላቸው ትእዛዝ ተመላሰው የወረሱት ከነዓን ነው። እኛም ልክ እንደዛው አሁንም ሌላ የምንጓዝበት ዋጋ የምንከፍልለት የእረፍት ቦታ አለ። አሁን ጉዟችን ወደ እሱ ግን ወራጅ ነው። አሁን ልክ እንደዛ እንደ በረሃው ጉዞ ማለት አሁን ልክ እንደሱ እየሆነ የተቸገረ አሁንም መናው አለ። አሁንም ቅድም እንዳልኳችሁ ሁሉም ተዘጋጅቷል። እንደውም አማና ሁሉ ያ ምሳሌ ነበር። ያኛው ምንድን ነው ምሳሌ? ይኛው አማና ሁሉ ተዘጋጅቶ ግን አሁን ከቁጣ አሁንም እግዚአብሔር ከመቅሰፍት ምህረቱ እየገለገለችው ነው እንጂ የሚያስጥል የሚያድን በጎ ነገር እየጠፋ ወደ ለመናገር ኃጢአት በበዛበት እግዚአብሔር ጸጋ ይበዛል። ስለሆነ ነው የሚበዛው። አሁን እየበዛ ያለው ማለት ነው እንጂ የሰው ልጅ እጅግ ከዕለት ወደ ዕለት በረሃ እየሆነ ምድረ በዳ እየሆነ አይምሮ በጣም እጅግ ብዙ ነገሮችን የማይጠቅሙትን እየሞላው ነው። መቼም አንድ ነገር ስንት ነገር ነው የሚሞላው? አንድ ባሉ ነገር ስንት ነገር ነው የሚሞሉት? አንድ ጤፍ የሞላ ነው ማዳበሪያ ይሻል ስ ከረጢት ይባል። እሱ ሌላ ነገር በዛው ላይ ሞላል ሙሉ አድርገዋል። አንድ ነገር እንደገና ደግሞ አይ ቆይ ጤፍ አይደለም አሁን ውስድ ነው ብለው በላው ላይ ይሞላል። ሰው አንድ ጊዜ ክፋት ከሞላው በጎ ነገር ቤቱ ይገባል። ሞልቷል አንድ ጊዜ ተትረፍርፎ እንደገና በጎ ነገር ሉና ምድር አይሆን። ስለዚህ የሰው ልጅ አብዛኛው ክፍል እንዲህ አይነት የክፋት ሙሊት ወደሞ ይባል እና ቁጣው እንዳይበዛ በእውነት መታገል አለብን። አሁን እኛ ምንም አሉ ለመታገል ነው ለሌላ አለ ታጋዮች እንድንሆን መታገል አትፈልጉ? ውጊያችን ግን ከስጋና ከደም አይደለም። አሁን ላሸሸ ከስጋና ከደም አይደለም፣ ከማይታዩ መናፍስት ጋር ዓለምን እያዋጋ ያለው ስጋና ደም አይደለም። የማይታይ አይደለም ሰይጣን ማለት ነው። ለምሽም እኛ አንድ ታቁት የለም እኔም ከእሱ ነው የተማርኩት የሚለው በእርግጥ አንዳንዱ እንደሱ ሊለን ይችላል። እሱ አንዳንዱ ክፋት እንደዛ ሊያስብ ይችላል። ግን ዋናው ሰይጣን ነው። በነገራችን ላይ ሰዎች ሰዎችን ለመግለጥ እንደው ክፉዎችን ለመግለጥ በእርግጥ ገላጮች ውስጥ በጎ ናቸው ወይ እግዚአብሔር ይመርምር። ግን ለመግለጥ አንዱ አንዱ አይ ሰይጣን የሚቀናበት የሚሉ ሰዎች ይሰማሉ። በእውነት ሰይጣን በክፋት አይቀናም። እውነት ናቸው። ሰይጣን በክፋት አይቀናም። ማሮት ነው በማስተማር ከሆነ እንዴት ይቀራል? ሰይጣን በውሸት አይቀርም። ለምን ሐሰት አመንጩ እሱ ነው። እና ከሰይጣን የሚከፋ ክፉ የለም። እንደው ጨካኝ ጥላት የሚባሉ ሰይጣን ጨካኝ ጥላት። ስለዚህ በዋናነት ቁጣ እንዳይመጣ የሰው ልጅ መመለስ መቻል አለበት። አለዛ ተፈጥሮ በራሷ ናት የምትጣላ። ይህንን ካለ በኋላ ስለዚህ ይህች ትውልድ ተቆጥተዋል፣ እንዲህም አሉ፣ ልባቸው ዘወትር ይስታል፣ እነርሱ ግን መንገድን አላወቁ። ዘወትር ነው የሚስቱታል። ሰው እያንዳንዷን ቀን የስህተት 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 ንጋት ያደርጋል። እያንዳንዷን ንጋት ቆይ እንደው ልጠይቃችሁ፣ ሰው እንዴት በነጋ ቁጥር ይዋሻል? ሰው እንዴት በነጋ ቁጥር በአንድ ቀን እንኳ ማመስገን አይተዋል? ወፎችን እንኳ ቤት አይሰሩ ባለቅ ከቤቶች ሲወጣ ወፎቹ የሚጮሁት እኮ ሱስ ሆኖባቸው እንዳይመስላቸው በአዋፋታ ሱስ የሚባል የለም። ያው እዚህ ዓለም ያለውን ታብታላት ይ የሰው ልጅ በሽም አንዳንዱ ሰው በዚህ ሰዓት እንዲህ ካላገኘው ያመኛል የሚሰለ አያዋፋት ግን ባይጮሆ ያማቸው ግን ማመስገን ግዴታቸው ስለ ሰው እነሱ እንኳ እየሰማ ተመስገን ይ የሚገርመው ሰዎች አለ ሰው ቀምቶ ዘርፎ ትልቅ ቤት ሰርቶ እንደው እዛ ውስጥ እንኳ ያለው ቢያስገው ያመሰግን እንደው የተመስገን እሺ ቀምቼ ሰተኛለ ደግሞ አሁን እንዴት ነው ምትመለኝ ብሎ አይነጋገር። አሁን ደግሞ ሌላ ያስባል። ቤት እኮ ተመብያለች ነው
ደግሞ የትኛው እንዲህ አልቀባው ደግሞ እንደማን ቀቡ ለሰው በኃጢአት ላይ ኃጢአት እየጀመረ ብቃት ላይ እየደረሰ በእውነት እንደው የሚሰወሩ ሳይበዛ አይቀርም ወደ የሚሰወሩ በክፋት ብቃት ማለት ነው። ልሙሳነ ስጋ ጋር የሚባሉ ታውቃላችሁ? እውነቴን እኮ ልሙሳነ ስጋ ጋር የሚባሉ ታውቃላችሁ? ስውራን ልሙስ ስጋ የለበሱ አለ። ታዲያ ክፋት እየበቃ ሳይቀራል እንጂ ስጋ የለበሰ ሰይጣን የለም። ስጋ የለበሰ ሰይጣን አለ ከተባለ በቅቶ ሆናል። ክፋት በቅቶ ማለት እና ይሄ ቁጣ ከእግዚአብሔር ቁጣ የመጣው ነው። ዘወትር ይስታሉ። ያው ዘወትር የሚሰደድበት ዓለም ሁሉ ዘወትር የሚያከብር አምላክ እያለ ያው ክርስቲያኖች ደግሞ ሆነ በእውነት በጣም ከባድ ደግሞ ቆይ ነው ሰው ክርስቲያኑ ሆነ ደግሞ ዘወትር የሚስት ከሆነ ጠበባል አይሳሳት ማለት አለ። በነገራችን ላይ ሰው ኃጢአት ሊሰራ ይችላል። ሰው በጣም ብዙ ፍላጎቶች ስላሉ ፍላጎቶቻችን የሚያሸንፉበት ጊዜ አለ። ግን ዘወትር አለ ግን ዘወትር አለ። ዘወትር ከሆነ እኮ ከባድ ነው። ዘወትር የሰይጣን ነው። ዘወትር መሳሳት የሰይጣን ሰው ግን እንደሱ ሆኖ አልተፈጠረም እና ዘወትር ይስታሉ። ወደ ረፍቴ አይገቡም። አሁን በጣም ከባዱ ነገር የለም። ወደ ረፍቴ አይገቡም። እግዚአብሔር የተናገረው ሰው ቢሆን እኮ ድንገት እንደው ነገራችን ላይ ከምህረትና ከቁጣ አንጻር ካየ ነው ምህረቱ የእግዚአብሔር ሰፊ ነው አይደል? አይደለም እንደዛ ነው የሚገጡ አይደል? እንደሱ ምታስብታል። የሰው የእግዚአብሔር ምህረቱ ሰፊ ነው። ሰው ደግሞ ጨካኝ ማለት ያው ለጊዜው ማለት ነው። ቅጣቱን ካያችሁ ግን የእግዚአብሔር ይቀር። አሁን ሰው በጣም ብትወዱት ወደ ቢጣላችሁ ምን ያደርጋል? እሺ ምን ነው ያደርጋል? በእርግጥ ከምትወዱት ከልብ ሰው ጋር መጣላት በጣም ከባድ፣ ግን ምን ያደርጋል? ሲኦል ይወስደናል። ቢችል አዎ ብትሉ ትችላላችሁ። አይችል ስለማይችል ማለት ነው። እግዚአብሔር ግን ታግሶ ችሎ ዝም ብሎ ሲያመጣው ቅዱስ ጳውሎስ እንደሚ ማን ይሸከመዋል? የሱ ማን ይሸከመዋል? ሲያመጣው አንዱ አንድ አባት ይላሉ ጸሎታቸው ሁሉ ጊዜ አታምጣው ይባላል። ግባ አታምጣው ቅጣትን፣ እንደው ምህረትን እንጂ ቅጣትን አታምጣው። ማን ይሸከመዋል? ምህረቱን በቸርነቱን ይሸከማሉ። ምህረቱ በመፈቀድ መሽከም ስለ ሁለት እንደ በየቀኑ እያሸተተ ነው ስለሆነ በየቀኑ እየሰማ ነው ስለሆነ ምንኖረው ስላለ ቅጣቱን ግን መሸከም ይባላል እና ወደ ረፍቴ አይገኝም። ረፍት አያገኝም። እንደው እኛን አስቡን። አሁን እዚህ ያለ ነው እንደው እዚህ ያለ ደክመን ባዝነን በትምህርት በስራ ደክመን ደግሞ ረፍት ማጣት ታመጣል። መስሪያ ቤት ረፍት ለመስጠት ስራ ቦታ ምሰሩ ሰዎች ታመጣለች። ቅጥር ቅጥር ላይ ያለ አታቁት ያለቀን ፊት ማየት በራሱ ረፍት ይነሳል። እንዴ ከባድ እኮ ነው። ረፍት ስጠኝ ብላችሁ ልትገቡ እኮ ሲያችሁ ገና ረፍት ታጣላችሁ። በጊዜ ወደ ስራ ተመለስ አይደለ? በጊዜ ወደ ስራ ተመለስ። ደብዳቤ እንኳን ሲጻፍ ከዚህ እስከዚህ ረፍት ተሰጥቷል፣ ከዚህ በኋላ ስራ ኃላፊነትህን ተወጥተህ ወደ ስራ እንድትመለስ ብዬ ይጨመርልህ። እሱን እያያችሁ እንዴት ረፍት ይሰማችኋል? ደብዳቤ ራሱ ያያ እዚህ ዓለም ያለው ረፍት ራሱ ረፍት ይነሳል። ረፍት የለውም። አሁን እሺ ስራ ባልሰራ ማረፍ እፈልጋለሁ ብላችሁ አድርጋችሁ ላይ ብትሄዱ ከሁለት ከሶስት ቀን በኋላ አድርጋችሁ ላችሁ አይገኝ ግንባችሁ ነው። ስለዚህ እንደማለን እንወጣለን እንወርዳለን። እረፍታችን የት ነው? ሀገራችን። አዎ ደስ ነው የሚገለጠው። ሀገራችን በሰማይ ድንኳኑ ቢፈርስ ነው የተባለው። እዚህ ድንኳኑ ከባድ ነው፣ አልቻልንም። አንዳንዱ ድንኳኑ የማያልፍ አለ ይመስለዋል። ድንኳኑ የማይፈርስ የሚመስለው እኮ አለ። ድንኳን አሁን የድንኳን ስራ ምንድን ነው? ዘላቂ ጥቅም መስጠት ነው። ጊዜው ይችላል። ቅዱስ ጳውሎስ ድንኳን ላይ አንዳንዶቹ ማታፍ ይመስላቸዋል፣ ዘላለም የምትኖር ይመስላቸዋል። ስለዚህ ወደ ረፍቴ አይገኝም። እስራኤል ያው 40 ዘመን ተንከራተው ስንቱ መከራ ደርሶባቸው ግን ረፍቱን አላገኙ። ከዚህ በላይ ቅጣት የለም። ይሄ ለእኛ እንድንማርበት ለዕብራውያን የተጻፈ ለሁላችንም የደረሰ በረከት